እርሱ በመርጫ ቢሸነፍ ፍርታ የሚያስብሉትን አንድ ፖይንት ለምሳሌ ላንሳ ያፍሩበታል ተብሎ የሚታሰበው የመርጫ ቦርድ ወይዘሪትን ያነሳሉ ተብሎ ይገመታል። ወይዘሪቷ ከዚህ ቀደም የፓርቲ አባል ነበሩ። በፓርቲ ውስጥ ስራ የነበራቸው በዛ በፓርቲቸውም ጉዳዩ ተታስረው ስር ላይ የነበሩ ወይዘሪት ናቸው። እሳቸውን እንደ መከራከሪያ ነጥብ ያነሳሉ ተብሎ ይታሰባል። ምክንያቱም እኚህ ሴት የአንድነት ፖለቲካ አቀንቃኝ ነበሩ። ስለዚህ የብሔር ፖለቲካ ይጠላሉ ተብሎ ይታሰባል። የብሔር ፖለቲካ ኢትዮጵያ ውስጥ ገኖ እንዲወጣ ወይም ኢትዮጵያ ውስጥ እንዲያሸንፍ ፍላጎት የላቸው ወይዘሪቷ የአንድነት ፖለቲካ አቀንቃኝ ስለነበሩ። ስለዚህ ገለልተኛ ያልሆኑ ሴት በምርጫ ቦርድ ውስጥ ተሹሞ መጥቷል። ይሄን ለማፈር መከራከሪያ አርገው ያነሱታል። ለጸመን ሻይ ይባላል መልስ ካልኩት በሌላ ትራንዚሽን ውስጥ እንዴት ተሰራ የሚለው ምንም መረዳት አልቻለም። ውሃ ውስጥ ያሉ አሳዎች ናቸው። ያንዋ ደግሞ ከላይ በባለ ዘይት የተሸፈነ ስለነበረ ብዙም እስትንፋስ አልነበራቸውም። ስለዚህ ወደ እናንተ ፓርቲ አይቀረቅም። ኦር ዴር ቢን ሳምቲንግ ካን ዩ ኢማጂን ዋት ኦ ቢ ፈኒ ዋት መጣ የኦሮሞ ድርጅቶች ጁኒየር ፓርትነር ሆና ስትሰራ ነው ወደ ቢን ሳምቲንግ አገን አይመስለኝም። አይቼዋለሁ ፌስቡክ ላይ አይቼው ስስቅ ነበር። ምክንያቱም አቶ ጀዋር አምባገነን ናቸው። እውቀታቸው በጣም ኩሩ አድርጓቸዋል እና ሁሉን ነገር አውቃለሁ ባይ ናቸው ተብሎ ነው የሚታሙት። አምባገነን አይሆኑ ኬኔዚ ግን ጉዳይ በጣም አንዴ ያኔ ኦሮሞ ፈረስ ባልኩ ቁጥር ኢትዮጵያዊነትን ካደ ተብሎስ አቧራ ተነሳ። አሁን ደግሞ እንዴት አባቱ ኢትዮጵያዊነትን ተመልሶ ይቀበላል የሚል ሌላ አቧራ እየተነሳ ነው። እኔ የውጭ ሀገር ዜጋ የወዘርኩት ሊትራሊ ተገፍቼ እኮ ፕሮሰሱን ጀምሬያለሁ። በቀናት ውስጥ ያልቃል። በትንሽ ቀናት ውስጥ የሚያልቅ ጉዳይ ነው። ፕሮፌሰር መራራ ጉዲና ጋ አንድ ፓርቲ ሆናቸዋል አሁን። ነገር ግን እሳቸው አንድ ጥናታዊ ጽሑፍ ሲያቀርቡ ባለፈው ጊዜ ላይ ምን ብለው ነበረ? ከባላድራው መንግስት ጋር ከእስክንድር ነጋ ጋር ጀዋር አንድ አይነት ነው፣ ተመሳሳይ ነው ብለው ጥናታዊ ጽሑፍ አቅርበው በጣም የኦሮሞ ብሔርተኞችን አስቆጥተው ነበር። እንዴት ትዘርግታላችሁ? አንዱ የማይመቸኝ ነገር አለ። አሁን አብይ ማይመ ኢትዮጵያ ተፈራረሰ። ተፈርሳለች አትፈርስም ምለው ራሱ ለምን መጣ? ኢትዮጵያ በመፈክር አትፈርስም፣ በመፈክር አትቀጥልም። በስራ ነው መቀጠል የምትችለው መፈርስም የምትችለው። ምናልባት ኦቦ ለማ መገርሳ ወደ እናንተ ፓርቲ ሊቀላቀሉ የሚችሉበት ሁኔታ አለ ተብሎ በስፋት ነው የሚነሳ። እዚህ ላይስ ምን ማለት ነው? ስለዚህ እኔ እንድገምት ይተውልኛል? ስለዚህ እርሶ ከኦነጋ ኦቦልማንም ጨምረው እርሶም ወደፊት መጥተው የሚታይ ነገር ነው ብዬ ልገምት ወይም ተመልካቹ ይገምት? አይነገ በተለይ ገዢው ፓርቲውና ጠቅላይ ሚኒስትሩ ፈጽሞ ሊሰሙት ማይፈልጉት ምርጫው ይካሄድ ይላሉ። ምንም ዝግጅት እየተካሄደ አይደለም። ትንሽ ስለ ምርጫ አሁን እኮ ማዋራት የጀመረው እኔና እኔ የመሰሉ ሰዎች ወደ ምርጫ እንገባለን ስንል ትንሽ አቧራ መነሳት ተጀመረ እንጂ ምንም ዝግጅት ቴክኒካል የሆነ ስራ ምናልባት ምርጫ ቦርድ እያደረገ ነው። በምንድነው ሰርገኛ መጣበር ወሬ ከተሱ ነገር እያደረጉ ነው። ምርጫውን ነገ ካረጉት እንሳተፋለን፣ ነገም ካረጉት እንሳተፋለን። ካራዘሙት ደግሞ በእኛ ውይይትና በእኛ ድርድር በእኛ ነገር እኛ ስን ተቃዋሚ ውስጥም ያለ ነው ገዢ ውስጥም ያለ ነው ተደራድረን ተዋድረን እናስተላልፈዋለን። የሚተላለፍ ከሆነ ፖለቲከኞች ደግሞ ሲናገሩ እርስዎ የፖለቲካ ሳይንቲስት እንደሆኑ ይታወቃል። ፖለቲከኞች ደግሞ ሲናገሩ ቀድሞ ቁጥር የሚያስቀምጥ ሰው ጸበኛ ለመጣላት የፈለገ ሰው ምርጫው ሳይደረግ ቀድሞ ይህን ያህል ቁጥር አገኛለሁ ብሎ ያለ ሰው ጸበኛ ነው ሊጣላ ፈልጓል። ስለዚህ እርስዎ ምርጫውን ሊበጠብጡ ይፈልጋሉ? 27 ዓመት ሰው ሲዘርፉ ሲጨቁኑ ሲገሉ ሲያስሩ የነበሩ ሰዎች ለራሳቸው ያለመዱትን ዲሞክራሲ ሰውን እያለማመዱት ነው።